በተለይም በሻምፒዮንሺፑ በማይክል ካሪክ በሚመራው ሚድልስብሮ ከተሸነፉ በኋላ እንዲሁ ጫና የበረታባቸው አሰልጣኝ ሆነው ነው እየተመለከትናቸው የምንገኘው። በቀጣይ እነዚህን ጨዋታዎች እያሸነፉ የደረጃ ሰንጠረዡ ላይ ለውጥ ያመጣሉ የሚለው ነገር በቸልሲ ቤት የሚጠበቅ ነው። 28 ነጥብ ይዞ 10ኛ ደረጃ ላይ ተቀምጧል። በርካቶች እንዲሁም ተንታኞች ወደሚወደው ደረጃ መጥቷል ሲሉ ነበር ቸልሲን። አምናም እናስታውሳለን 10ኛ ላይ ለበርካታ ሳምንታት ሲቆይ እንዲሁ ስንመለከተው ነበር። ዘንድሮስ ቸልሲ ምን ያሳያል የሚለው ይጠበቃል። ቶድ ቦሊ ከተረከቡት በኋላ ይህንን ቡድን በርካታ ከዋክብቶችን ሚሊዮን ፓውንዶችን በማውጣት ማስፈረም ችለዋል። ሞይሰስ ካይሴዶ እናስታውሳለን፣ ኢንዞ ፈርናንዴዝ፣ ሌሎችም በርከት ያሉ ተጫዋቾች ወደ ቸልሲ በርካታ ሚሊዮን ፓውንድ ወጥቶባቸው የመጡ ናቸው። ግን ቸልሲ በዛ ልክ ደግሞ አቅሙን እንዲሁም ደግሞ ያወጣውን ብር በሚመጥን መንገድ ቸልሲን ሜዳ ውስጥ እየተመለከት ነው አንገኝም። ከዛ አንጻር በርካታ ለውጥ ያስፈልገዋል። በተለይ ወጣት ተጫዋቾች አሉ። ሆኖም ግን ሞሪሶ ፖቼቲኖ ጊዜ ተሰጥቷቸው ይህንን ቡድን ሰርተውት የዋንጫ ተፎካካሪ ያደርጉታሉ የሚለው ሌላው የሚጠበቅ ጉዳይ ነው። ምክንያቱም ደጋፊም ቢሆን ባለሀብቶቹም ከውጤት ጋር ነው ሁሉም ነገርና ሁሌ የውጤት መጥፋቱ በቸልሲ ቤት በጣም አስቸጋሪ ነው ለሞሪሶ ፖቼቲኖ። ሞሪሶ ፖቼቲኖ በቶትናም ቤትም ፕሪሚየር ሊጉን የለመዱ አሰልጣኝ ናቸው እናስታውሳለን። በአውሮፓ ቻምፒየንስ ሊግም እንዲሁ ድንቅ ጊዜን ማሳለፋቸው በቶትናም ቤት ጥሩ የውድድር ዘመንን በአውሮፓ ቻምፒየንስ ሊግ ሲያሳልፉ ተመልክተናል። ወደ ፓሪስ ሰን ጀርሜን ካቀኑ በኋላም እንዲሁ የተሳካ ጊዜን አሳልፈዋል ማለት አይቻልም። ምክንያቱም ፓሪስ ሰን ጀርሜን የትኛውም አሰልጣኝ ቢይዘው የፈረንሳይ ሊግ ዋንጫን የሚያነሳ ቡድን ነው ካለው ልምድ አንጻር እንዲሁም ደግሞ ካለው የተጫዋች ጥራት አንጻር ከሌሎች ቡድኖች ጋር ስናወዳድረው ሞሪሶ ፖቼቲኖ ፓሊና ኳሱን ካላገር ራሂም ስተርሊንግ ፓሊናን አስጥሎታል። 9ኛው ደቂቃ ላይ ደርሰናል። ስለ ፓሪስ ሰን ጀርሜን እያወራን ነው። በርካታ ከዋክብት ያለው ቡድን እንደመሆኑ አንጻር ሞሪሶ ፖቼቲኖ ሆኖ ሌሎች አሰልጣኝ ቢይዙት ፓሪስ ሰን ጀርሜን የፈረንሳይ ሊግ ዋንጫን ከሚያነሱ ቡድኖች መካከል አንደኛው ነው። በቸልሲ ቤት ግን ሞሪሶ ፖቼቲኖ ምን አይነት ለውጥ ያመጣሉ የሚለው ነገር ይጠበቃል። ቶማስ ቱሄል ግን የሰሩ ስህተት አሁንም ቸልሲዎችን ዋጋ እያስከፈለ መሆኑን እየተመለከትን እንገኛለን። ቶማስ ቱሄል ከመጡ በኋላ መሻሻሎቹን በቡድኑ ውስጥ ስንመለከት ነበር። የቸኮል ይመስለኛል ቶማስ ቱሄልን ለማሰናበት። ከዚህ አንጻርም በርካታ አሰልጣኞች ወደዚህ ክለብ መጥተዋል። ላምፓርድን ጨምሮ ሌሎች አሰልጣኞችም ወደዚህ ቡድን መምጣት የቻሉ ናቸው። ሆኖም ግን የተሻለ ጊዜን ማሳለፍ ተስኗቸው ተመልሰው ሲሄዱ ተመልክተናልና ከዚህ አንጻር ሞሪሶ ፖቼቲኖስ ምን ያህል ጊዜ ይሰጣቸዋል በቸልሲ ቤት ብለው ሌላው የሚጠበቅ ጉዳይ ነው። ቴቴ ተነጠቀ። ቆንጆ ኳስ ቼልሲዎች ፉልሃሞች ከጨዋታው ውጪ ኮልዌል አሁን ጨዋታው ኤንዞ ፈርናንዴዝ በትዕይንተ መስኮታችን ላይ እየተመለከትን እንገኛለን። እስካሁን 10 ደቂቃ ጥሩ የጨዋታ እንቅስቃሴ ነው ማለት አይቻልም። ሁለቱም ቡድኖች ጨዋታን በትክክለኛው መንገድ እያደረጉ አይደለም። በግራ መስመር ላይ ሮቢንሰን ቆንጆ ኳስ። አሁን ከመከላከል ላይ ወደ ማጥቃት ሮቢንሰን የሚያደርገው ሽግግር ኮኖር ጋላገር፣ ኤንዞ ፈርናንዴዝ 1-2 ተቀባበሉ። ጋላገር ኳስ ወደ ኋላ መለሰ። ዲሳሴ፣ ቲያጎ ሲልቫ፣ ኮልዌር 1-2 የተቀባበሉ ይገኛሉ በራሳቸው የግብ ክልል። ቸልሲ ዲሳሴ፣ ጋላገር፣ ቲያጎ ሲልቫ ቸልሲ በዘንድሮ የውድድር ዓመት ኮል ፓልመር ቸልሲዎች ወደፊት ለመሄድ ጥረት እያደረጉ ይገኛሉ። ዊሊያን ሮቢንሰን ፉልሃሞች ተነጠቁ። አደገኛ ቦታ ላይ ዲሳሲ መታ። ካይሴዶ ቲያጎ ሲልቫ ጋላገር ብረሽሞ አሻገረ። ፉልሃሞች ጫና ላይ ገብተዋል።
Good noise around Stamford Cole Bridge. Palmer. Enzo. Just give it away. Enzo Fernandez. Kearney's got some mopping up to do here. Kearney. Robinson. An assist በረዥሙ from ኳሷን Anthony መታት። Robinson. Fulham do ሰው give it የመታው away. They ኳስ want a free kick, but they won't get it for that. ዴሳሴ በጥሩ መንገድ መከላከል ችሏል። Just using his body. ቼልሲዎች አሁን የተነቃቁ ይመስላሉ። In behind. ከደቂቃ ወደ ደቂቃ Pressure from Chelsea really. ጫና መፍጠርን ጀምረዋል ሰማያዎቹ ቼልሲ። Defending well. Enzo Fernandez to Raheem የቀድሞ Sterling. ተጫዋቻቸው ዊሊያን Kenny Tete. ራሂም ስተርሊንግ ቴቴ Coleman. ጥሩ መከላከል ኮልመር ኤንዞ ፈርናንዴስ ራሱ አሻማ ኳስ Too close. ደካማ ነው። አሁንም ቼልሲ ጋር ኳስ 13 ደቂቃዎች ላይ Still ደርሰናል። in the early stages, but Fulham have been forced to ቼልሲዎች play ያለፉት deep 5 ደቂቃን ኳሱን መቆጣጠር ችለዋል። Is firmly in Chelsea's favour. ቼልሲ 48 በመቶ የማሸነፍ እድል ተሰጥቷቸዋል። Would have known this was going to be a test today, particularly given their disappointing record here over the years. 32 በመቶ fulham ካይሴዶ To Marco Silva's side to try and bring the game to their opponents. ሞሰስ ካይሴዶ It's a great ball. Decessing to Palmer. ፓልመር They threaded it through to Sterling. ቼልሲዎች Gusto. ቼልሲ Fulham are hanging on at the moment. ዊሊያን ኳሷን መውጣት ችሏል። የቀድሞ ቡድኑን At the moment they look to be coping and making good decisions. fulham where to position themselves, when to release and ቼልሲዎች get out. ምን አይነት የጨዋታ እንቅስቃሴ ነው ላለፉት 5 ደቂቃ እያሳዩ የሚገኙት? በቸልሲ በኩል በጣም የተሻለ እንቅስቃሴ የተመለከትን እንገኛለን። ሁላም አርሰናል እንዳደረገው ሁሉ ምናልባትም ጨዋታውን ለተጋጣሚ ቡድን በመተው ሙከራዎችንም እንዲሁ የተሻሉ ሙከራዎችን ካደረገ በኋላ በመጨረሻም ጎል የሚያስቆጥረው ቡድን ሁላም ሊሆን ይችላል። እንደዚህ አይነት ነገሮችን በአርሰናል ጨዋታ ተመልክተናል። አርሰናል በጣም የተሻለው ቡድን ነበር በዛ ጨዋታ ላይ። ሆኖም ግን ሁላም በመጨረሻ 3 ነጥብ ይዞ የወጣበትን ጨዋታ እናስታውሳለን። ባለፉት 5 ደቂቃዎች ግን ቸልሲ በጣም ጥሩ እንቅስቃሴን እያደረገ ይገኛል። ምንም እንኳን በሙከራ እንዲሁም ደግሞ አስፈሪ የሚባሉ አስደንጋጭ ሙከራዎችን ባንመለከትም ወደ ሳጥን በመጠጋትም የተሻለ እንቅስቃሴን ቸልሲዎች እያደረጉ ይገኛሉ። ቸልሲ ግን ሁላምን በሜዳው ስታንፎርድ ብሪጅ በገጠመባቸው ያለፉት 18 ጨዋታዎች በአንዱም አልተሸነፈም። ይህንን ሪከርድ በዛሬው ጨዋታ ያስቀጥላሉ የሚለው ሌላው የሚጠበቅ ጉዳይ ነው። ሁላም ከቸልሲ ጋር ባደረጋቸው ያለፉት 23 የፕሪሚየር ሊጉ ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። ዛሬስ ማን ይህንን ሪከርድ ያስቀጥላል ነው ሌላው። በዚህ ጨዋታ ኤንዞ አሻገረ ኳሷን በቀላሉ በገንባሮ ኳሷን ስተርሊንግ ለማጥቃት ያደረገው እንቅስቃሴ አልተሳካም። መሀል ሜዳ ላይ ስተርሊንግ ኳሷን ይዟታል። 16 ከ50 ውስጥ ገብቷል። አሻገረ ራሂም ስተርሊንግ ተሳሳተ። ኤንዞ ፈርናንዴስ 16 ከ50 ውስጥ ጋላገር ኮነር ጋላገር ወጣበት። ጥሩ እንቅስቃሴ ነበረ። ኮነር ጋላገር 15ኛው ደቂቃ ላይ ጥሩ የጎል ሙከራው እንደማገኝ ቅድም ለተናገርከው ጥሩ ሙከራ ተመልክተናል። ጋላገር በክረምቱ ተጫዋቾች የዝውውር መስኮት ቸልሲ ይለቃሉ ተብለውም ከሚጠበቁ ተጫዋቾች መካከል ጋላገር አንደኛው ሊሆን ይችላል። ይህ ተጫዋች ወደ የትኛው ክለብ ያመራል የሚለውም ይጠበቃል። ሆኖም ግን በጣም ድንቅ ሙከራን ነበር ማድረግ የቻለው። ጎሏ ሳትቆጠር ቀርታለች። ሆኖም ግን ቸልሲዎች አሁን የተሻለ እንቅስቃሴን እያደረጉ ነው። ሙከራም እያደረጉ የተመለከትናቸው እንገኛለን። ማን ቀድሞ ጎል ያስቆጥራል የሚለው የሚጠበቅ ነው የሚሆነው። ቸልሲ ግን በለንደን ደርቢ መርሃ ግብር ባደረጋቸው ያለፉት ጨዋታዎች በሁለቱም ድል ማድረግ ችሏል። ይህ ደግሞ ከዚያ በፊት ባደረጋቸው 13 የለንደን ደርቢ ጨዋታዎች ካስመዘገበው የድል ብዛት ጋር እኩል ሆኖ ነው የተመዘገበው። በተለይም ቸልሲ በፕሪሚየር ሊጉ እንደምናስታውስ ያደረጋቸውን ያለፉት ማሸነፍ ችሏል። ለመጨረሻ ጊዜ ግን 3 ተከታታይ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ማሸነፍ የቻለው በ2022 የውድድር ዘመን ነበር። ዛሬ ይህንን ማድረግ ከቻለ የ2022ን የራሱን ሪከርድ የሚደግምበት ነገር በስታንፎርድ ብሪጅ ልንመለከት እንችላለን። ዊሊያን የቀድሞ ክለቡን ብራዚላዊ ኢንተርናሽናል ብራዚል ካፈራቸው ፔሬራ የቀድሞ የቀይ ሰይጣናቸው ተጫዋች ነው። ኤንዞ ቸልሲ
አሁን ተጭኖ በመጫወት ላይ ይገኛሉ አሁን ቼልሲዎች በርካታ ሐሳቦች ይነሳሉ ከቼልሲ ጋር በተያያዘ በተለይ የዘንድሮ አጫዋች ቼልሲ ወደ ዋንጫ ሊጓዝ ይገባ ነበር እዚህ ደረጃ መገኘት የለበትም የሚሉ ሐሳቦች በርካታ የስፖርት ሙያተኞች ሲገልጹ ሰምተናል ይህ ይሆን አይደለም ዊሊያን ሮቢንሰን በግራ መስመር ላይ አሻማ ኮልዊን መለሰው ኳሷን ቼልሲዎች ጥፋት የተሰራ ይመስል ነበር አንቶኒዮ ቴለር በዝምታ ነው መልስ ብሏል ዊልሰን Fulham continue at 10. It certainly looked a foul, Connor, didn't it? Gets to the ball first, Wilson. The follow through of Levi Colwill just kicks straight into the right leg or shin of Harry Wilson. Anthony Taylor's in a good position as well. ጉዳት የደረሰበት ይመስላል a bit of a loose bouncing ball Harry Wilson clearly see I think Colwill ኳሷን ሲያወጣት first and Colwill just ከኳሱ ጋር ድብልቅ ነው ያደረገው እንደማገኝ ተከላካዮች እንደዚህ አይነት እንቅስቃሴን በብዛት በተከላካይ ስፍራው ላይ የምንመለከተው ነው ይህ ጨዋታ ግን በተለይም ቼልሲዎች ባለፉት 5 ደቂቃዎች የተሻለ እንቅስቃሴ ሲያሳዩን ተመልክተን ነበር አሁን ደግሞ በድጋሚ ተመጣጣኝ እንቅስቃሴ ነው በሁለቱ ቡድኖች በኩል እየተመለከትን የምንገኘው በጣም አንደኛው የበላይ የሆነበት ጨዋታ አይደለም ይህ ጨዋታ እስካሁን ባለው ደቂቃ ቼልሲ የተወሰነ ደቂቃ የበላይ ሆኖ ተመልክተነው ነበር ከዛ በፊት ባሉ ደቂቃዎች እንዲሁም ደግሞ አሁን ባለፉት ደቂቃዎች ሁለቱም ቡድኖች ተመጣጣኝ እንቅስቃሴን እያደረገ የሚገኙት እስከ መጨረሻው ሰዓት ድረስ ማን የተሻለ እንቅስቃሴ አድርጎ ጎል ያስቆጥራል የሚለው የሚጠበቅ ነው የሚሆነው ወዳጆቻችንም እንግዲህ ግምቶቻችሁን አስቀምጡ ስለ አፍሪካ ዋንጫ ያላችሁን ሀሳብም እንዲሁ ማጋራት ትችላላችሁ አንድ መልእክት እያየው ነው ስለ ሜሰን ማውንት ምን አዲስ ነገር አለ የሚል ሀሳብ እየተመለከቱ እንገኛለን 84 አባላት ላይ ቀደም ሲል የተጠየቀው ጥያቄ ጋርም ሳሜሬቱ ብለው በርካቶች መልሰዋል ሜሰን ማውንት አዲስ ነገር አለ ብለው ሜሰን ማውንት ማንሳት የሚቻል ዩናይትድ ያው በቶትናም ጋር ጨዋታው በትክክል ሜሰን ማውንት በጉዳት ምክንያት ቀይ ሰይጣናቶችን ማንቸስተር ዩናይትድን ያገለገለ ማይገኝ ከቼልሲ በክረምት የዞር መስኮት ቲያትር ኦፍ ድራይም መቀላቀል የቻለ ብዙ ተጠብቆበት በጉዳት ምክንያት ቀይ ሰይጣኖችን ማገልገል ያልቻለ ተጫዋች ነው በቀጣይ ቀናት ወደ ሜዳ ገብቶ ማንቸስተር ዩናይትድን ያገለግላል ተብሎ ይጠበቃል ቼልሲ ከፉልሃም ፖሊና አሁን የተመለከትነው ሙኒክ ደርሶ ለንደን የተመለሰው ጆ ፖሊና ባለቀ የዝውውር ሰዓት ነበረ ወደ ሙኒክ ለመሄድ ጥረት ያደረገው ነገር ግን የወረቀት ስራዎች ባለማላቃቸው ይህ ተጫዋች ዳግም ወደ ፉልሃም እንዲመለስ በክረምቱ የሆነበት ነው አሁን ላይ የተመለከትነው ካሜራውን ያሳያል ኳስ ሳይሆን እንደዚህ አይነት ተጫዋቾች በብዙ መንገድ ይጠበቃሉ በብዙ መንገድ ተጠብቀው ደግሞ ከመጡ በኋላ ከክለባቸው ጋር የተሳካ ጊዜ ማሳለፍ ሲሳናቸው እንመለከታለን ሳንቾን ማንሳት እንችላለን አሁን ወዳጃችን እንዳለው ሜሰን ማውንት ራሱ ስለ ሜሰን ማውንት አዲስ ነገር የጠየቀን ሜሰን ማውንት በዚህ ውድድር ዘመን በብዙ መንገድ ማንቸስተር ዩናይትድን ይጠቅማል ተብሎ ነበር በክረምት የተጫዋቾች ኤንዞ ፈርናንዴስ ኤንዞ Roja Armando forward movement this ምን አይነት የጨዋታ እንቅስቃሴ ነው that area he wants to go and it's a really late sharp run ራሂም ስተርሊንግ ኤንዞ ለአርማንዶ የሰጠበት መንገድ ብሩህ ቀን ለማሳለፍ ሳይችል ቀርቷል ማውንት እና በርከት ያሉት ተጫዋቾች የተሳካ ጊዜ ማሳለፍ ሲሳናቸው እየተመለከትን እንገኛለን በጣም የተሻለ ነገርን ያደርጋሉ ተብሎ በርካታ ሚሊዮን ፓውንድ ከወጣባቸው በኋላ ከአዲሱ ክለባቸው ጋር ግን በጣም የተሳካ ጊዜን ማሳለፍ ተስኗቸው ወደ ሌላ ክለብ ሲያቀኑ እንመለከታለን በዚያው ሲጠፉ እንመለከታለን አሁን ሳንቾ ከሱፐርስታርነት ወደ ዜሮ የተቀየረ ተጫዋች ነው በማንቸስተር ዩናይትድ ቤት ሜሰን ማውንትም እንዲሁ በጉዳት ይጠፋ ነው በነገው ጨዋታ ግን በርከት ያሉ ተጫዋቾች ለዩናይትድ ግልጋሎት ይሰጣሉ ካዝሚሮ ይመለሳል ማርቲኔዝ ቶሲን ዲዮፕ
Chelsea have not had the distraction of Europe. fulhamዎች ዞይ ተቀባበሉ ይገኛሉ ከሜዳቸው መውጣት that they've not been in Europe. እየታገሉ ነው fulhamዎች fulham much work to do if Pochettino's team are to get into Europe for next season. መስርቶ ለመጫወት የጣሩ ነው የሚገኙት ይህንን ግን Tosun looking for Willian here. ይህንን ግን Willian judge the bounce well. የቀድሞ የቼልሲ ተጫዋች ነው Palmer. ቼልሲዎች ኳሷን ነጥቋል ካይሴዶ ሞሴስ ካይሴዶ ዲሳሴ ካይሴዶ ኤንዞ ኮልዌል ራሂም ስተርሊንግ ኮልዌል ቲያጎ ሲልቫ ዲሳሴ አሌክስ ዲሳሴ ወደፊት very accomplished players. You sometimes feel ኳሷን ለመስጠት ያደረገውን ጥረት አልተሳካለትም on that far side as well. ማላጎስቶ in this opening period of the game. ኳሷን መቆጣጠር አልቻለም ማላጎስቶ out there in that position. I like to see Palmer probably a little bit more central, and I think maybe he likes playing a bit more central as well. But such as trying to get all the attacking players into that Chelsea lineup is out on the right hand side today. ጨዋታው አሁንም ምንም አይገባ አልተቆጠረበትም ፔሬራ ላይ ጥፋት ቲያጎ ሲልቫ ነው ጥፋት የሰራበት ፔሬራ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች ነው ፔሬራ ብዙ ተጠብቆበት በማንቸስተር ዩናይትድ ስኬታማ ካይሆን ተጫዋቾች መካከል አንዱ ፔሬራ ነው ማርኮ ሲልቫ ፊታቸው ትንሽ በስተት ያለ ይመስላል በትዕይንተ መስኮቱ ላይ እንደተመለከትነው ቡድናቸው የበላይነት መውሰድም አልቻለም እንዲሁም ደግሞ በቸልሲ የተጫዋቾች የበላይ ሆነው ነው ቸልሲ ተጫዋቾች የተመለከትናቸው የሚገኘው ከዚህ አንፃር ማርኮ ሲልቫ በቀጣዩ ያሳያሉ የሚለው የሚጠበቅ ነው የሚሆነው ፉላም ከሜዳዎች ባደረጋቸው ያለፉት 4 የሊጉ ጨዋታዎች በሁሉም ከ3 በላይ ግብ አስተናግዶ ነው ጨዋታዎቹን የተሸነፈውና ዛሬ ፔሬራ ጥፋት ተሰራበት በድጋሜ ዛሬ ጨዋታው ታርጌት ይመስላል አንቶኒዮ ቴለር ዝምታ ነው መልስ ብሎታል ፔሬራ አልፎታል የለቱ ዳይጋ አንዳንድ ጨዋታዎች አንቶኒ ቴለር አንዳንድ ጨዋታዎች እንደዚህ አይነት ጨዋታዎች በተለይ መሳለፍ ያለባቸው ጥፋቶች አሉ ቶሎ ፊሽካ ይበዛል ስተርሊንግ በግራ መስመር ላይ ስተርሊንግ ለማለፍ Chelsea get a corner. ኳሷን አውጥቶታል Raheem Sterling who will have worked to ensure that he's in. የመጀመሪያ ማዕዘን ምት 25ኛው ደቂቃ ላይ ቸልሲዎች ማግኘት ችለዋል these days including this man ኮል ፓልመር በግራ መስመር ላይ ኳሱን ሊያሻገር ነው ኮል ፓልመር ሸማ ዝቅ ብሎበታል ኳሷ by the German በርኔላ የቀድሞ የመድፈኞቹ ግብ ጠባቂ ነው ኳሷን ፕሬሽም ኳሷን ተቆጣጥሮ ቡድኑ ባላንስ የሆነ እግር ኳስ እንዲጫወት ጥረት ያደረገ ይገኛል ዊሊያን ጋር ኳስ Tosun Tete Wilson ሃሪ ዊልሰን አሻገረ ኳሱን አድራሻዋን መጠበቅ ያልቻለችም ፔትሮቪች ኳስ ተቆጣጥሮታል The challenge Wilson Moses Caicedo fancied it Raul Jimenez well he puts his hand up in apology. This is the wrong choice from Pereira. Wilson does brilliantly to win that ball back. It's a really good position for Fulham. Disasi and the shot just wasn't on. Jimenez made a great run into the space. We just wanted the ball feeding and Pereira had one in his mind and that was an effort on goal. ግን ማስቆጠር ይኖርባቸዋል ጨዋታውን ድል ለማድረግ Chelsea thoroughly dominated possession in the opening 15 minutes. በሙከራዎች የታጀበ አይደለም ኳሷ መሃል ሜዳ ላይ ነው ብዙ ጊዜ Raheem Sterling on this occasion had strayed offside. ከጨዋታው well he shouldn't have done
ከጨዋታው ውጪ he has the advantage of that whole line. He can see that line. It's poor from Sterling just to drift too early there. ሙቅ ያለ አይደለም በነገራችን ላይ ጎል ይፈልጋል ወክሊል ደርቢ ጨዋታ ነው ያንዳ አካባቢ ቡድኖች ናቸው የተፈራሩ ይመስላል ምክንያቱም ነገ ማለዳ አንዱ ካሸነፈ ያው ሰፈር ውስጥ መበሻሸቅ ትክክል ያ እንዳይገጥማቸው ይመስላል ጨዋታውን ቀስቀስ ያደረጉት ይጻፍ ይገመት resurgence in this game had a ማን ሊያሸንፍ ይችላል ቸልሲ ወይስ ፉልሃም Robinson's delivery አደገኛ ኳስ ዊልሰን ወጣ and that's the first ወጣ has had to make today all created ፉልሃሞች 27ኛው ደቂቃ ላይ ዊልሰን ፉልሃምን ቀዳሚ ለማድረግ ጥረት አድርጎ አልተሳካለትም confidence in Petrovic. Fulham fans getting up. He's clearly onside. Robinson, and that's a fabulous ball. ምን አይነት ኳስ ነው no defender likes with that. ሁሉም ነገር ከቀረት ነፃ የሆነ ኳስ ነበረ and Petrovic just protecting his near post like most good goalkeepers would do. መጠቀም አልቻለም እንጂ በጣም ያለቀለት ኳስ ነበር እንዲሁም ደግሞ ቶሎ ኳሱ ወደ ግብ ያለውን ታክማ ያለ መጨረስ ግን በጣም ጥሩ ዘመን ነው ጠባቂው ጥሩ እንቅስቃሴ ነው ኬፓን ካጣ በኋላ ቡድን የተሻለ እንቅስቃሴን ፔትሮቪች እያደረገ ይገኛል ሳንቼዝም ራሱ በጣም ጥሩ እሱን ይተካል ተብሎ የመጣ ተጫዋች ነው እሱም በጉዳት ምክንያት የለም የተሻለ እንቅስቃሴን እያደረገ የሚገኝ ግብ ጠባቂ ነው በተለይም እንደዚህ አይነት ድሎችን መጠቀም ለግብ ጠባቂዎች ከተቀያሪ ወንበር ሲነሱ ዋና ግብ ጠባቂ ደግሞ ለድላቸውን በአግባቡ ይጠቀማሉ አሁን ላይ በጣም የተሻለ እንቅስቃሴ ነው ፔትሮቪች እያደረገ የሚገኝ High turnover of possession of the moment. Enzo Fernandez. ወደ ሞቅታ እየመጣ ነው ጨዋታው Chelsea angle for a shot. ኮመር ጋላገር መታ ተመለሰ ኳሱ እዛው ካይሴዶ ሞሶስ ካይሴዶ አደገኛ ኳስ ኮል ፓልመር ቼልሲዎች ኳሷን ለማግኘት ያደረገው ጥረት አልተሳካለትም ኮል ፓልመር የማንቸስተር ሲቲው ህፃኑ ልጅ የቼልሲው ተጫዋች አንዱ ኮል ፓልመር ነው አሁንም ይጻፍ ይገመት ማን ሊያሸንፍ ይችላል ቼልሲ ወይስ ፉልሃም የአፍሪካ ዋንጫ ዛሬን ጅማሩን ያደርጋል ማን የአፍሪካ ዋንጫውን አሸንፎ ወሩ ይጠናቀቃል የአፍሪካ ዋንጫው ማን ድል ያደርጋል ይጻፍ ይገመት ኮል ፓልመር በቀድመኝም በቀኝ መስመር ላይ እዛው ማላጎስቶ just sometimes a few groans from Chelsea fans Malagosto quicker speed of thought I think at times Chelseaዎች Enzo Fernandez Thiago Silva የዓለም ዋንጫው አሸናፊ ኤንዞ ፈርናንዴዝ በቼልሲ ብዙ ከሚጠበቅባቸው ተጫዋቾች መካከል አንዱ ኤንዞ ፈርናንዴዝ ነው የመጣበት የዝውውር መንገድም ብዙ በጣም ያነጋገር ነበር በወቅቱ ክረምት የዝውውር መስኮት ላይ ካይሴዶ ጋላገር ማላጎስቶ ጋላገር ካይሴዶ ኳሱን ተቀበለው ዴሳሴ ቲያጎ ሲልቫ ኮልዌል በረዥሙ ኳሱን አሸማ ኳሱን ስተርሊንግ Sterling የመታ ኳስ ቼልሲዎች ስተርሊንግ Gusto ጨዋታውንም ቀጥሏል ማላጎስቶ Stamford Bridge loose West London derby ኮልመር ማላጎስቶ ጋላገር ዲሳሴ Thiago Silva Palmer looking more dangerous at a central ምናልባት አደገኛ ኳስ የመጀመሪያ ጎል ሊሆን ይችላል ኢንዞ ፈርናንዴዝ ቼልሲዎች አሁንም ደጋግሞ ሙከራ ያደረጉ ይገኛሉ It was a good pass from him I thought Fernandes just went a little bit too early የፉልሃም ተከላካዮች
Clearance by Diop for Fulham. ኳሷ ላይ አማትረው ታክቲካቸውን ጠብቀው ያሰልጣኛቸውን ትዕዛዝ አክብረው ጨዋታውን ያደረጉ ይገኛሉ ፉልሃሞች። He's barely touched the ball, hasn't he? Colwell. He's barely touched the ball. Cole Palmer. Drifting. Cole ያልኩኝ ነው እንግዲህ ኮልዊል ነው ኤንዞ ፈርናንዴስ ኮል ፓልመር ኮልዊል ፓልመር በነገራችን ላይ በቸልሲ ቤት በዚህ ውድድር ዘመን 8 የፕሪሚየር ሊግ ግቦችን በማስቆጠርም ቀዳሚው ተጫዋች ነው። ከሱ የሚስተካከል ተጫዋች በቸልሲ ቤት የለም። የማይሰሩ ሲቲ ወጣን ልጅ አሁን በቸልሲ ያገኘው በአንድ አመት ውስጥ የተሻለ ጊዜ ነው እያሳለፈ ነው የሚገኘው። ከቸልሲ ጋር ጥሩ ጊዜን እያሳለፈ ይገኛል። ምንም እንኳን ቸልሲ በደረጃ ሰንጠረዡ ተፎካካሪ ቡድን ባይሆንም ራህም ስተርሊንግ ገፍተሃል በሚል ዳኛው አስቆሞታል። ኮል ፓልመር ያነሳን 8 ጎሎችን በዚህ ውድድር ዘመን በፕሪሚየር ሊጎች ማስቆጠር ችሏል። በተለይም ትልልቅ ጨዋታዎች ላይ ተጫዋች ሲያስቆጠር ተመልክተናል። ማንቸስተር ሲቲ ያስቆጠረበትን ጨዋታ እናስታውሳለን። ሌሎች ትልልቅ ቡድኖች ላይም እንዲሁ ተጫዋች ሲያስቆጠር ተመልክተናል። የቡድኑ ፍጹም ቅጣትን እንኳን ሲመታ የተመለከትነው ወጣት ተጫዋች ነውና በቸልሲ ቤት ምንም እንኳን ቸልሲ በደረጃ ሰንጠረዡ እንዳነሳሁት የተሳካ ጊዜን እያሳለፈ ባይገኝም ተጫዋቹ ግን 8 የፕሪሚየር ሊግ ግቦችን አስቆጥሯል። በዚህ ጨዋታ ግብ ያስቆጥራል ወይ ለቼልሲ የቁርጥ ቀን ልጅ መሆኑን ያስመሰክራሉ የሚለው የሚጠበቅ ይሆናል። ከማንቸስተር ሲቲ ወደ ቼልሲ ከሄደ በኋላ ፔፕ ጋርዲዮላ ኦጨኝ እንዳይሉ በዘንድሮ የውድድር ዓመት ኮል ፓልመር የውድድር ዘመን ከፍተኛ ጎል ካስቆጠረ ያው ዶኩን አስፈርሟል። ኮል ፓልመርን ሸኝተው ፔፕ ጋርዲዮላ Feel much of that this season, but injuries have delayed his progress. He's had another setback in Kunku. ጎል ይጠበቅባቸዋል ሁለቱም። አንዳንድ ሙከራ ነው ማድረግ የቻሉት። አርማንዶ ሮሃማ የሞከራት ለቼልሲ፣ ዊልሰን ለፉልሃም፣ ማላጎስቶ ጎል ኳስ ሮሃጋ ኳስ አርማንዶ ኳስ They're just like two big ኳስ አመልጧለች። Are in the way and just allow the ball through. The amount of times Diop and የተሳካ ሙከራ ለማድረግ ኮልዌል ኳሷን አውጥቶባቸዋል። ኮልዌል በረጅሙ ኮምፓክት ኳሷን አሻገረለች። ጽፋት ሶሲን ኳስ ጉሽም ያለ ይመስላል። አንቶኒዮ ቴለር ማላጎስቶ ኮሎር ጋላገር አሻማ በቀላሉ ኳሷን ፉልሃሞች በርንሎ የቀድሞ መድፈኛ ሰላሳ 5 ደቂቃ ላይ ደርሰናል። ጎል ሳንመለከት መደበኛው 45 ሊጠናቀቅ 10 ደቂቃ ብቻ ይቀራል። አንቶኒ ቴለር አራተኛ ዳኛው ስንት ደቂቃ ይጨምራሉ የሚለው የሚጠበቅ ቢሆንም የመጀመሪያው 45 ሊጠናቀቅ ግን 10 ደቂቃ ብቻ ነው የሚቀረው። ባለፉት ቀረብ ያሉ ደቂቃዎች ብንመለከት በጣም ቸልሲ ወደ ፉላም ጎል ተጠግቶ እየተጫወተ ይገኛል። የራሱ ሜዳ ትቶ በፉላም ሜዳ ላይ ነው ቸልሲ ጨዋታውን እያደረገ የሚገኘው። ፉላሞች ግን በተጠንቀቅ ነው እየተከላከሉ የሚገኙት። እንዲሁም ኳስን ከራሳቸው ሜዳ ለማራቅ ጥረት እያደረጉ እየተመለከትናቸው የምንገኘው። በዚህ እንቅስቃሴ ማን ውጤታማ ይሆናል የሚለው ነገር በጣም የሚጠበቅ ነው። የመጀመሪያው 45ን ግን ፉላም በዚህ እንቅስቃሴ 0-0 በሆነ ውጤት ከጨረሰ ማድረግ የሚፈልገውን ነገር አድርጎ ወጥቷል ማለት ይቻላል። ፉላም በቀጣይ በሁለተኛው አጋማሽ በርካታ ግቦች ይቆጠርበታል ተብሎ ይጠበቃል። ሮቢንሰን ፉልሃሞች ማዕዘን ምት ፉልሃሞች የማዕዘን ምት ቼልሲዎች አይደለም እያሉ ቅሬታ እያቀረቡ ነው። አንቶኒዮ ቴለር ደግሞ የማዕዘን ምት አንቶኒዮ ቴለር ሰጥተዋል። ዊልሰን ዊሊያን የማዕዘን ምት አካባቢ ቆሟል። ሁለቱም ተጫዋቾች ለዊሊያን ሰላምታ እየሰጡት ነው ቼልሲ ደጋፊዎች። ዊሊያን ከዊልሰን አደገኛ ኳስ ፉልሃሞች
በነገራችን ላይ ዊሊያን ባለፈው ውድድር ጊዜ ወደ ፉልሃም ሲመጣ ቼልሲ ደጋፊዎች በአክብሮት የተቀበሉት ለቼልሲ ጥሩ ካበረከቱ ተጫዋቾች መካከል አንዱ ዊሊያን ነው። በቼልሲ ቤት ትልልቅ ዋንጫዎችን ማሳካት የቻለ ብራዚላዊ ኮከብ ነው። ከአርሰናል ወደ ሀገሩ ብራዚል ሲሄድ ዊሊያን ሊጠፋ ነው ወይ የሚሉ ሀሳቦች ሲነሱ ነበር። ነገር ግን ህይወት በፉልሃም ካይሴዶ ጋር ቼልሲዎች አሌክስ ዲሳሴ በረዥሙ ቸርቴ ያወጣት ኮልዊ እንደገና ለማግኘት ጥረት ሲያደርግ ነበረ። አላስፈላጊ ጥፋት ቴቴ ሰርቷል። ቼልሲ ጨዋታው ጀምሮታል። ካይሴዶ ማን ሊያሸንፍ ይችላል? ቼልሲ ወይስ ፉልሃም? ይገመት ሲጻፍ ጋላገር ኮነር ጋላገር ጋር ኳስ ትገኛለች። ማግሎስኮ ማላጎስቶ ኮል ፓልመር በቀኝ መስመር ላይ እያተራመሳቸው ነው። ኮል ፓልመር የቀድሞ ማንቸስተር ሲቲ ተጫዋች ነው። ማላጎስቶ ጋር ኳስ ተቀማ። ጥፋት ይመስላል። ቫር ሊታይ ይችላል። ቫር ቢጫ ካርድ Well, I think the decision from Anthony Taylor is whether or not it's reckless enough for a yellow card. Certainly that, and then you look at it and think, well, is there enough red card? And it's not really from Gusto because he's really lunging and stuff up, but የሰራበት ዊሊያን ሌጉስቶና ዳኛው ግን በቢጫ ካርድ የቼልሲ የፉልሃም ተጫዋቾችም ቅሬታ አላቀረቡም። ዳኛውም በቢጫ ካርድ አልፎታል። ከበድ ያለ ጥፋት ነው ግን የተሰራው። ዊሊያን ይነሳል። የብራዚላዊ ጥበበኛ የሕክምና ቡድን አባላት ወደ ሜዳ ገብተዋል። መጨረሻውን እንመለከተዋለን። ከባድ ያለ ጥፋት በውስጥ እግሩ ነው የመታው። ቫር ቢታይ እንደተናገርከው ቢጫ ካርድ ያንስበታል። የሚያስብል ጥፋት ነው መስራት የቻለው። ቢጫ ካርድ አግኝተዋል። አንቶኒዮ ቴይለር ሕክምና ድጋፍ ተነስቷል። ቆሞ ሄደ። ከባድ ነው። በቀጣይ ቀሪ ደቂቃዎች እያነከሰ ነው። ዊሊያን እያነከሰ ነው። በቀሪ ደቂቃዎች ሜዳ ላይ ቆይታ ያደርጋል ወይ? በቀድሞ ቤቱ 39 ቼልሲን ስታንፎርድ ብሪጅ ቤቱን ያውቋል በደንብ። ከቼልሲ ጋር በርካታ ዓመታትን የተሳካ ጊዜን ካሳለፉ ተጫዋቾች መካከል ብራዚላዊ ኮከብ ዊሊያን ቀዳሚው እንዲሁም ደግሞ ሌላኛው የሚጠቀስ ተጫዋች ነው። በርካታ ዋክፎች በቼልሲ ቤት ሲደምቁ ተመልክተናል። ከደመቁ ተጫዋቾች መካከል ደግሞ የብራዚላዊ ካይሴዶ ስተርሊንግ ረዥሙ ኳሱን አሻማ። ኮል ፓልመር ኳሱን ሊያሻግር ምክንያት ሆኗል። ወደ ውጭ ኳሱ ወጥቷል። ቼልሲ ወደፊት ለመሄድ ተቸግሯል። ፉልሃሞች በመከላከሉ ላይ ያተኮሩ ይመስላል። ጨዋታው ቀጥሏል። 40ኛው ደቂቃ ላይ ደርሰናል። ምንም አይነት ግብ አልተቆጠረም። ስታንፎርድ ብሪጅ ላይ ሰማያዎቹ ፉልሃም ከቼልሲ ማን ሊያሸንፍ ይችላል? የእናንተን ሀሳብ አስተያየት አጋሩን። ፔሬራ የማዕዘን ምት ሊመቱ ነው ፉልሃሞች። ፔሬራ ሁለተኛ የማዕዘን ምታቸው ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ዊሊያን ተመልሶ ወደ ሜዳ መግባት ችለዋል። ያነከሰ ወጥቷል። ፔሬራ ስተርሊንግ ኳሷን አወጣት በረዥሙ። ዊሊያን ጋር ኳስ በዚህ ሰዓት ዊሊያን የሚያሻማ ይመስላል።
Back out to Andreas Pereira, who'll hope to do better this time. Pereira በረዥሙ Looking for Raul Jimenez. Jimenez In by Robinson. Diop had remained forward. Diop Anyway will do for Caicedo. ቸልሲዎች Robinson trying to pen in Cole Palmer. እየተከላከሉ ነው የሚገኙት በፉልሃም የደረሰባቸው ያለውን The officials say no. Definitely looked out. Malagosto. This leads to a goal. It would be መስመር ያለፈች ይመስላል የማዕዘን ምት ተሰጣቸው Remember all the ball has to be over the line. Enzo Fernandez. Enzo አሻማ ኳሱን ሮቢንሰን ወጣት ማላጎስቶ ቢቆጣጠር ኖሮ ጎል የሚሆንበት እድል ሰፊ ነበረ Shows you the kind of engine this lad has. I mean, he's a brilliant runner, Anthony Robinson, but ማላጎስቶ he's got every right to complain ዛሬ about እድለኛ ነው looked out the ball. ልደቱን ዳግም ማክበር ካለበት ዛሬ ነው ማክበር ያለበት ከቀይ ካርድ አምልጧል ማላጎስቶ flying too high over the top. አንቶኒዮ ታይለር Just never looked set to be able to get fully behind that shot. Just shifted the ball to the side a little bit. ማርሾ ፖቼቲኖ እየተመለከትናቸው ነው በትዕይንተ መስኮታችን የቀድሞ የቶትንሃም የፓሪስ ሴን ጀርሜን በስፔን ስፓኞል Stats Chelsea have missed more Marshall Pochettino ቶትንሃምን ከምንም ወደ ክለብነት መቀየር የቻሉ አሰልጣኝ ናቸው ጎል ይኖራል ወይ የመጀመሪያው አጋማሽ ላይ ዊልሰን ፍልሃሞች ኮልዊል ቲያጎ ሲልቫ ወጣ ቲያጎ ሲልቫ ምን ቁጥር ያደረገ ተከላካይ ነው የማዕዘን ምት I think he just traveled with the ball here thinking pressure could almost have a shot. ተከላካይ በእንግሊዝ ፕሪሚየር ሊግ እድሜ እንዲገፍቶ በእንግሊዝ ፕሪሚየር ሊግ መጫወት በጣም ከባድ ነው ምክንያቱም በጣም ፈጣን ፈታኝ ፔሬራ የማዕዘን ምቷን ፔሬራ ሊያሻማ ነው ፔሬራ የማዕዘን ምት ፓሊና ማለ ፔሬራ ፉላሞች ተመተ ሌላ የማዕዘን ምት ዊልሰን ሌላ የማዕዘን ምት ማስገኘት ችሏል አራተኛ የማዕዘን ምት ጨዋታው አሁን ሞቅ እያለ ነው and then nobody can quite get it fulham picking up that position on the edge. He's got a lovely left foot. በመጀመሪያው አጋማሽ በመጨረሻ ሰዓት ጎል ያስቆጥራሉ ወይ ቀሪውን ደቂቃ ፔሬራ very busy 6-yard box በግራ መስመር ላይ አሁን ማዕዘን ምቷል ይመታት ፔሬራ ቲያጎ ሲልቫ ኳሷን አወጣት ቲያጎ ሲልቫ 45 seconds of normal time remaining in the first half. ቲያጎ ሲልቫ ምን ይጎልበታል Robinson በዚህ እድሜው በመከላከል ብቃት Thiago ሲልቫ በድጋሚ Gallagher Enzo Fernand ኳስ ትገኛለች Harry Wilson nearly kept it in play too. ወደ ውጭ ወጥቷል ኳስ Energetic performance from Fulham in this first half when they haven't had the ball they've worked very ጨዋታው hard. አሁንም 0-0 በሆነ ውጤት ቀጥሏል Boyes kept it in last touch goes out ሁለት ደቂቃ ተጨማሪ ስታንፎርድ ብሪጅ couple of minutes being added on. የመጀመሪያው አጋማሽ ሊጠናቀቅ በሁለት ደቂቃ ግብ ይቆጠራል ወይ ሮሃ ወርቋል ጥፋት ተሰርቶብኛል እያለ ይገኝ ነበር አንቶኒ ቴለር ግን አልሰማም ዝምታ ነው መልስ ዛሬ የማህሙድ ሙዚቃን አድምጦ የገቡ ነው ይመስሉ አንቶኒ ቴለር በጣም አልፎ ኳስ መቆራረጦችን ስንመለከት ነበር ጥፋቶችን ስንመለከት ነበርና በእያንዳንዱ በነዛ ጥፋቶች ፊሽካ ነፍተው ቢሆን የጨዋታ ጭራሽ ጎል ሳይቆጠርበትም የደበዘዘ ጨዋታ ነው በዚህ እንቅስቃሴ ደግሞ ጭራሹ አንቶኒ ቴለር በሰሩ ጥፋቶች ቁጥር ፊሽካቸውን የሚነፉ ከሆነ ጨዋታው የመጨረሻው ኳስ ምን ልንመለከት እንችላለን ፉልሃሞች ሮቢንሰን አሻማ ቲያጎ ተሳስቶላቸው ነበረ አሁንም ፉልሃሞች ኳስ ይዟል ሮቢንሰን ጋር ኳስ ትገኛለች ተሳሳተ ሮቢንሰን ተሳሳተ Nice turn by Axel Disasi. ጨዋታው አሁንም ቀጥሏል
ግብ የለውም። ግብ አልተቆጠረበትም። ለሁለተኛው አጋማሽ የቆጠቡ ነው የሚመስሉት ሁለቱም ቡድኖች። ጨዋታው ቀጥሏል። ኮልዊል ቲያጎ ሲልቫ በረሽሞ ሶሻሞ ኳስ ሮቢንሰን አወጣው። ቼልሲዎች ጋር ኳስ ትገኛለች። አየር ላይ ኳሷን ለመያዝ ኮል ፓልመር ግሩም ኳስ ስተርሊንግ ፔናልቲ ፍጹም ቅጣት ምት ስታንፎርድ ብሪጅ 47ኛው ደቂቃ ላይ ራሂም ስተርሊንግ 10 ሰከንድ ሲቀረው የመጀመሪያው አጋማሽ ራሂም ስተርሊንግ አልፎት ነበረ። እግሩ ላይ መቶን ነበር። አጭር ቢሆን ኖሮ ዲዮፕ በዚህ ጎል የሚሸነፉ ከሆነ ለጨጓራው ምናልባት ዲዮፕ ሽሮፕ ይወስድ ይሆን ማታ። ቼልሲዎች በመጨረሻው ደቂቃ በመጀመሪያው አጋማሽ ማርሾ ፖቼቲኖ ደስታቸውን ለመግለጽ እየተዘጋጁ ነው። ቼልሲ ኮል ፓልመር 9ኛው ጎል በርኔሎ እስካሁን የመታቸውን 5 ፍጹም ቅጣት ምቶች አግብቷል፣ አስቆጥሯል። ጎበዝ ያስብሏል። ተማሪ ቢሆን 6ኛውን ፔናልቲ ኮል ፓልመር የማንቸስተር ሲቲ ወጣነ የቼልሲው ታዳጊ ልጅ ኮል ፓልመር በፉልሃም መረብ ላይ ኳሷን ልቅቃት። ሳንዶፕ ዋጋ አስከፍላቸው ባለቀ ሰዓት ኮል ፓልመር 6ኛውን ፍጹም ቅጣት ምት ወደ ጎልነት ቀየረ። ኮል ፓልመር ተጠናቀቀ፣ ተደመደመ። ኦማይ ቼልሲ 1 ፉልሃም 0። የመጀመሪያው አጋማሽ ኮል ፓልመር የማንቸስተር ሲቲ ሕፃን ተብሎ በቼልሲ ያደገው ኮል ፓልመር